የባንዲራ ታሪክ በኑረዲን ኢሳ። በሀበሻ ምድር እንዲህ እንደ ዛሬው ዋጋው መሳ ሳይሆን እኩል ከራፊ ጨርቅ፣ ለአገር ክብር ሲባል ከባንዲራ በፊት ሰው ነበር የሚወድቅ። መሳፍንቱ በጎጥ ሸንሽኖ ከፋፍሎ የማሽላ ዳቦ ያረጋትን ሀገር ገብርዬ ሲለካት እንቅጯን ሁለት ክንድ በሆነች ባንዲራ ገጣጥሞ በማሰር አንድን ሕዝብ አንድ አርጎ ማኖር እንደሚቻል ከተዋበች በቀር ሕዝቡም ሹማምንቱም ራሱ ቴዎድሮስም ከቶ አያውቅም ነበር። የዛን ቀን ሌሊት ግን እንደ ነገ ጠዋት ደረስጌ ማርያም ላይ ንግስና ሊቀበል ክፉኛ ሐሳብ ይዞት እንቅልፍም እንደ ሰው ሙልጭ አርጎ ክዶት እልፍኝ ውስጥ ሆኖ ስለ አንዲት አገሩ ስለ አንዲት ውዳጁ ቋፍ ላይ ስላለች ለሐሳቡ ማሰሪያ አጥቶ እግር ከወርች እንዲህ ሲንጎራደድ ሌላኛው ውዳጁ የሴት ባለመላ ተዋበች አሊ ግን ልታነቃዋለች። ካሳ መከታዬ ሐሳብ ለምን ገባ አልልም የኔ አባት፣ ቅድምም አየው ማዕዱን ስትገፋው አልዋጥህ ብሎ ባፍ ሲንከራተት የጎረስከው ራት። አውቃለሁ ጌታዬ የእንቅልፍህ የረፍትህ የአንጀትህን ጠላት ይችው ሀገርህ ናት። ደግሞ ምን አባቱ እንቅልፍስ ይቅርብህ ወዴት ታውቀውና እጣህን የመንቃት አድርጎት ሲያበቃ ምኑን ታርፈዋለ? ይኸው ጎበጥ ካደል ሀገር ስታቀና እንቅልፍስ ይቅርብህ ወዴት ታውቀውና። ቁስሉን ነካችበት ብሶቱን ልፋቱን መከራውን አልፋ ህልሙን አየችበት። ካሳ አንገቱን ደፋ እሷ ፊቷን ዞረች። እንዲህ የሆነ ዕለት ከሱና እሷ በቀር ባዕድ የማያውቃት የአይኑን ገደብ አልፋ የምትፈስም ባለች ያቺም ባ ጠባለች። እንግዲህ አለመይሳው እንግዲህ በእኔ ልፋትና በእኔ ድካም ሳይሆን በእግዚአብሔር ይሁን ማለት ለዚህ ማረግ መርጦ ሰጠኝ ይህን ሹመት። እኔ ስሰነዝር እሱ ከእኔ ቀድሞ ባላንጦቼን እየጣለ ወሰኔን እያሰፋ የታጠቅ ጉልበት እንደቻለ ሞገሴን እያገዘፈ እንደ ልቤ መሻት እርከኔን እያከለ እግዚአብሔር ይመስገን ይኸው ለዚህ በቅቻለሁ ተመስገን ከማለት ውጪ ለስለት ከፍሎስ ምን የከበረ አስገባለሁ። ግና አለመይሰው ግና ነገ ማለዳ ቅባቱን ተቀብዬ ዘውዴን ስደፋ ሕዝቡ ይጠብቃልና አገባለት ቃል ኪዳን ፈቅደ ስጠኝ ስለው ይችን ትልቅ አገር ምን ይዤ ልማልለት? ምን ጨብጬ ልቁረብለት? ምንስ ብዬ ልናገር? እስኪ መልአክ አለሽ ተዋቡ ካንቺ እንኳን ልበደር። በማኅተቤ እንዳልምል የባለ ሌጣ አንገቱ የእስላሙም ናት ይቺ አገር። በጊዮን እንዳልምል ኦሞ ጉደር አዋሽ ቦርኮና ባሮ ተከዜ ጉማር በዩ ሎጊያ ሁሉም ገንዘቧ ነው። የትኛው ከየቱ በልጦብኝ በየትኛው ልማልላት ለኢትዮጵያ? ሽናሻ ጋምቤላ ኦሮሞ ጉራጌ አገው ወላይታ ትግሬ በዩ አማራ በምድሯ የተቀነበበ ሁሉም በስሟ ነው የሚጠራ። አለሽ ተዋቡ አሁን ስላም ስትል ሸማኔው ትዛለኝ እጅ ወርቅ የሚሉት አህመዴ ቦጋለ። በል ቶሎ በል ካሳ አሽከር አስጠራልኝ ገብርዬ የት አለ? ገብርዬን አስጠራው እሱ ነው የልቤ ሲጋልብ የሚነፍስ ከጎህ ቅዳች በፊት መልእክቴን ይዞልኝ ከደጄ የሚደርስ። ካሳን ግራ ገባው ግን አይጠይቃትም። አምስት ስድስት ጊዜም እንደዚህ አዋክባው እሷው ነድፋ እሷው አባስታ እሷው አድርታ እሷው ፈትላ ባመጣችው ሐሳብ ባሳየችው መላ ብትንትን ሐሳቡን ገጣጥሞ ስትሰፋው አይቷልና ባይኑ ለምን ማለት ትቶ እንዴት ማለት ትቶ ገብርዬ ይጠራ አለ ወዲያውኑ። ገብርዬ ከታንጉት ሙቅቅፍ በውድቀት ተላቆ ከነጋሻ ጃግሬው ገና እንደደረሰ እሰይ የኔ አንበሳ ስትለው ተዋበች። ገና እንኳን በወጉ የወጉን እጅ መንሳት ሰጥቶም አልጨረሰ። እሰይ የኔ አንበሳ እንትፍ ይቺ ምራቅ ምድር መጥቷት ሳትከር ስትገሰግስ ሄደ ደገኞቹ መንደር። አህመዴ የሚባል እጅ ወርቅ ሸማኔ ቃሌን ቃል ሳትጨምር እንዲህ ብለህ ንገር፣ በሀገር ሰማይ ስትፈልቅ
የቅርቡም የሩቁም እኩል እንደሚያት የማርያም መቀነት በዚህ አረንጓዴ ቢጫ ቀይ ጥለት አንተ ስትለካት ሁለት ክንድ የሆነች ጥብቅ ምት ባንዲራ ውብኛ አድጎ ሰርቶ ነገ ማርያም ድረስ ይዟት እንዲመጣ አጥብቀህ አርቀህ ንገረው አደራ በማለት ተዋበች። ግብጦች ለእጅ መንሻ ከላኩላት መሃል የሐር የሆነውን ጥለት ጥድፍ ብላ ለገብርዬ ሰጣው። እሱም ጥድፍ ብሎ ከነጀሎቹ ከወጣ በኋላ ካሳ ፈገግ አለ። የጥድፈቷ ምስጢር ቋጠረው ተፈቶ ብትንትን ሐሳቡን ባንድ ስላዋለ ካሳ ፈገግ አለ። ዓ.ም. 1845 የተራራዋናት ገና ሳይለቅ ካድማስ ጥቁር እግር በአመዴ አማርኛ ሰማዩ ሳይቀላ በአግባቡ ሳይፈጅር አመዴ ቦጋለ የንጋት ስግደቱን አሰላምቶ አብቅቶ ልክ ፊቱን እያበሰ ፊታውራሪ ገብርዬ ከነጀሌዎቹ ደጁ ላይ ደረሰ። የፈረሶች ኮቴ ደጁን ሲረበርም የሰማው አመዴ ልቡ ድንግጥ አለ። እንዲህ በማለዳ የሚደርስ ከደጄ መርዶ ነጋሪ ነው ደግሞ ማን ተለየኝ የትኛው ዘመዴ ከቶ የኔ ያዘን ዳርም የለው እንዴ? እንዴት አደራችሁ? ይሄን ድምጽ ያውቃል። ይበልጥ ተሸበረ። ምላሽም አልሰጠ፣ በርም አልከፈተ። ድርቅ ብሎ ቆሞ ወይኔ ወንድሜን አለ። ክተት ሲባል ከቶ ከመይሳው ጋራ አብሮ የዘመተ አንድ ወንድም ነበረው። ያ ወንድሙ ሞተ። ቤቶች ገብርዬ ጥሪውን እንዲህ ሲደጋግም ገፋ አድርጎ ወጥቶ የጎጆውን ግርግም ድሮ አውቄዋለሁ ድሮ አውቄዋለሁ ለደግም አልነበር አደባባይ ቆሜ ሸማ ሳውለበልብ ያየሁት በልሜ ወይኔ ወንድሜ ወንድሜ ወንድሜ። የለም ደሱ አይደል ገብርዬ አቋረጠው። ተዋበች ልካን ነው አረንጓዴ ቢጫ ቀይ ጥለቱን ሰጠው። አስከትሎ ደግሞ ቃሌን ቃል ሳትጨምር ያለችውን መልእክት ቃሏን ቃል ሳይጨምር ረግጦ ሲነግረው የመናሙ ተፍሲር ብስራት ሆነለት። እጀ ወርቅ ደስ አለው። ዓለም እንዴት ያንድ እናት ሆድ አንድ ላይ ያበቅላል። አንድ ደህና አንድ ጠፍ ብረገም ነው እንጂ ክተት ሲል ከትቼ እንደዚያ ወንድሜ ከመይሳው ጋር ጎኑም አልሰለፍ ብዬ ቆጭ ነበር። ይኸው ዛሬ ገና አላህ ያለ ለታ ለአገር ሥራ ሲለኝ ረብ ያለው ሥራ ያውም የመይሳን ያውም የኢትዮጵያን ያውም የሀገሬን ባንዲራ ያውም በእኔ ጥበብ ያውም በሰው እጆች ከሰውም በእኔ እጆች በሸማ እንድሠራ ታሪክ ዕድል ሰጠኝ። ብሞትም አይቀጨኝ ከዚሁ በኋላ። አህመዴ ሸለለ፣ አህመዴ ፎከረ፣ በደስታ ሰከረ፣ በደስታ አለቀሰ፣ ሮጦ ቤቱ ገባ፣ ሦስቱንም ልጆቹን ሚስቱን ቀሰቀሰ። ነገራት ለሚስቱ ከምርጥ ዘሃ መሃል ምርጡን ዘሃ መርጣ እንድታቀርብለት ቶሎ ብላ አዝግታ አዘዘ። ልጆቹን ቱባ ተከፋፍለው ከእያንዳንዱ ጥለት 10 10 ቀለም እንዲያዳውሩለት። 3 ሰዓትም አልፈጀ። መቀነት ሸማቂው ከኖረበት ወርዶ ዝቅ ዘሃው ተቋጥሮ ጥለቱ ተጥሎ ድምድሙ ተመቶ ባንዲራው ሲቆረጥ 3 ሰዓትም አልፈጀ። በቅሎ ከጋጥ ወጥቶ በጌጥ ተሸልሞ አህመድ ከነሚስቱ ከጋማዋ ላይ ወጥቶ እሱ ሲኮለኩል በቅሮ ኑሮ ሲሮጥ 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 ደረስጌ ማርያም ላይ ደርሰው ሆታ ሲቀልጥ በዚያ መሃል አልፈው አህመዴ ለመይሳው ባንዲራውን ሲሰጥ ሰዓትም አልፈጀ። መይሳው ደስ አለው። የወርዱ ምጣኔ፣ የጠርዙን ጥብቅነት፣ የጥለቱ አጣጣል ጥበቡ ደነቀው። ተባረክ ጅን ቁርጥማት አይንካው በሆዱ መረቀው። ካሳ ዞሮ ሄደ። አህመዴ ተጣራ። መይሳው ዞር አለ። ባንዲራው ሲሰራ ተርፎ ስለነበር ብዙ ያህር ጥለት ካቁማዳ አውጥቶ እሱን ዘረጋለት። ካሳ የዚህን ደሃ ሰው ፍጹም ታማኝነት ገራገር ልቦና ባስተዋለ ጊዜ የጎንደር አዝማሪ ያቀነቀናትን በልቡ እያዜማት በልቡ ያላትን ያችኑ ምርቃት ተባረክ እጅህን አይንካው ቁርጥማት በአፉ ደገመለት። የጎንደር አዝማሪ በናህመዴ ዘመን እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደግሞ ለመሸመን ይል ነበር።
የዋን